ውድ የሸገር ቤተሰቦች ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉ እንጋብዛለን። እናመሰግናለን። መሪነት ሲበየን በእርካብና መንበር ክፍል አንድ እርካብና መንበር በኢትዮጵያ ውሃቅዳ ውሃ መልስ ሆኖ ኖሯል። መሪነት በኢትዮጵያ መሪርነትም ይመስላል። በነጻነቱ የማይደራደረው ለጠላት ቅንጣት የማይበረግገው ለየትኛውም ወራሪ ለየትኛውም ኃያልና ግዙፍ ኃይል የማይደነብረው በአገር ጉዳይ ለማንነቱ ለክብርና ኩራቱ እምቢ ከማለት ዝንፍ የማይለው የኢትዮጵያ ሕዝብ መሪዎቹ ጋር ሲመጣ ሌላ ነው። መሪዎቹን አለቅጥ ያከብራል። መሪዎቹን ከልብ ያፈቅራል ይወድማል። ለዙፋኑ ለመንበሩ ለመገዛት አያመነታም። ለመሪዎቹ ያጎነብሳል። አንዳንዴ እንደውም ከፈጣሪው በታች ከፍ አድርጎ መሪዎቹን እስከ ማምለክ ይደርሳል። ኢትዮጵያዊ ለመሪው ታማኝ ነው። ለመሪዎቹ ያለው ትዕግስት ዳር ያለውም አይመስልም። አለመጠን ይታገሳል። ለመሪው የሚሳሳው ነገር የለውም። ሁለመናውን ይሰጣል። ሕይወቱን መሥዋዕት እስከ ማድረግ የመጨረሻውን ጥጉን ይከፍላል። ምክንያቱ ግልጽ ነው። መሪውን መንበሩን የኢትዮጵያ አሻራ ማኅተምና ቀለም አድርጎ ከማመኑ ነው። ኢትዮጵያዊ ኢትዮጵያውን ከልቡ ያፈቅራልና ኢትዮጵያውን ያመልካል። አምላክን ወደ ልቡ ወደ ኢትዮጵያ አስጠግቶም ተስፋ ማድረጉን የኢትዮጵያ አምላክ አለ ሲል ገልጻል። ሲነካ በኢትዮጵያ አምላክ ሲል ይማጸናል። ኢትዮጵያ ኢትዮጵያዊነት ለኢትዮጵያዊ ሁለመናው ነው። ኢትዮጵያ ኢትዮጵያዊነት ኢትዮጵያዊ በርግጥም ይለያል። ኢትዮጵያዊነት በርግጥም ደስ ይላል። ኢትዮጵያዊነት መልካምነት አለበት። ኢትዮጵያዊነት ደግነትም ነው። ኢትዮጵያዊነት መሰረቱ ፍቅር ነው። ፍቅርና ደግነቱን መተሳሰቡን በቻለው መንገድ ሁሉ ይገልጻል። ኢትዮጵያዊነት በማግኘትና በማጣት በባለጸግነትና በምስኪንነት የማይለካ ከልብ ውስጥ ከስር ጠልቆና ጠብቆ የተተከለ ነውና ቢኖረውም ባይኖረውም ቢደላውም ባይደላውም ሁሌ ለጋሽ እንባን አባሽ ወገኑን አስተዋሽ በደግም በክፉም ቀድሞ ደራሽ ነው። ከጉርሻው ቀንሶ አጉራሽ የለበሰውን አውልቆ አልባሽ ከፍቅር መልስ የማይገለጽ ነው ኢትዮጵያዊነት። የአንባሰሏ ንግሥት ማሪቱ ለገሰ እንዳለችው ከማሽራል በልቤ ሀገሬ ወገን ትዝታው ያንገበግበ ናፍቆቱ ጎዳስብሰኛል ውለታው ሂጃለ ሂጃለኝ ትዝታው እየታገለኝ I'm
ኢትዮጵያዊነትን ለኢትዮጵያ በኢትዮጵያ ማስረዳት ይከብዳል። ለማስረዳት መነሳት በራሱ ግብዝነት ይሆናል። የሆነ ሆኖ መነሳት ስላለበት አነሳ ነው። ስለ ኢትዮጵያ በደንብ አድምተን መነጋገር ከሚገባን ወቅትና ጊዜ ላይ ገጥመናልና ኢትዮጵያዊ መቼም ቢሆን ምን ቢደጋገም ኢትዮጵያዊነትን አይሰለችምና እናነሳለን። በዚህ ቀን በርግጥ እርካብን፣ መንበርን፣ መሪና ተመሪን በእኛ አውድ እንፈትሻለን። ማንጸሪያችን እርካብና መንበር ነው። ጉዳያችን ወቅት ነው። መነሻችንም ዛሬ ከየት መጣን፣ እንዴት መጣን፣ ለምን መጣን፣ ወዴትስ እንሄዳለን ሲል ብልህ ቢጠይቅ ልክ ነው። ቃልና ብዕር ስለ ፍቅር ከተስማማ ብልህ ለጠየቀው መልስ አያጣም። መልስ ያለው ጥያቄ እንደ አብሪ ጥይት ነው። የጨለመውን ቀድሞ ይገልጣል። ለሩቅ መንገድ ቀድሞ የሚወረወር ብርሃን ነውና ያዘልቃልም ያዛልቃልም። እርካብና መንበር በወርሃ ታህሳስ 2009 ዓ.ም ታትሞ ለንባብ የበቃ መጽሐፍ ነው። ዲርአዝ የእርካብና መንበር ጸሐፊ ሆኖ በመጽሐፉ ስሙ ሰፍሯል። ዲርአዝ የብዕር ስም እንደሆነ የሚናገሩ ብዙ ናቸው። በእርግጥም የብዕር ስም ይመስላል። በክቡር ጠቅላይ ሚኒስትር አብይ አህመድ ወደ መንበራቸው ከመምጣታቸው ቀድሞ የተጻፈ ከአንድ ዓመት ከመንፈቅ በፊት ለንባብ የበቃ መጽሐፍ ነው እየተባለ የሚነገርለት መጽሐፍ ነው። እርካብና መንበር ከክቡር ጠቅላይ ሚኒስትር አብይ አህመድ ጋር ተያይዞ ስሙ የሚነሳ ሌላ መጽሐፍም አለ። ሰተቴ የሚል ርዕስ አለው። ገበያም ላይ እኒህ መጽሐፍት ሲጠየቁ የአብይ መጽሐፍ አለህ እየተባለ ነው። ነጋዴው በጥያቄው አይደናገርም። አለኝ ወይም የለኝም ሲል ነው በእርግጠኝነት የሚመልሰው። እዚህ ጋር አንድ ጥያቄ ሊነሳ ይችላል። በብዕር ስም የተጻፈን መጽሐፍ እንዴት ሁሉም በፍጹም እርግጠኝነት የከሌ ነው ሲል ተስማማበት የሚል ጥያቄ። በተለይ እርካብና መንበር ለዚህ ፍጹማዊ እርግጠኝነትና መግባባት መሠረት ሳይሆን አይቀርም። ባለፉት 100 ቀናት ክቡር ጠቅላይ ሚኒስትር አብይ አህመድ በዓለ ሲመታቸው ታውጆ ሥራ ከጀመሩ አንስቶ በተናገሯቸው፣ በሠሯቸው፣ በወሰኗቸውና በሌሎችም ሐሳብና አስተያየቶቻቸው የዚህ እርካብና መንበር የተሰኘ መጽሐፍ መንፈስ ምሉ በሚባል ደረጃ መሬት ወርዶ ሕይወት ዘርቶ የሚዳሰስ የሚጨበጥ ሆኖ መስተዋሉ ግምቱን ለመጠርጠር የማያበቃ ምንም ቀዳዳ እንዳይኖር አብቅቶታል። የሆነ ሆኖ ዋና ጉዳይ ማን ጻፈው ሳይሆን መጽሐፉ ምን አለው፣ ዛሬስ ምን እየተሠራ ምን እያየንና እየሰማን ነው የሚለው ነውና በመጽሐፉ ውስጥ የሰፈሩ ሐሳቦችና አስተሳሰቦችን በጠቅላይ ሚኒስትር አብይ አህመድ አንደበት ከሰማናቸው፣ ተግባር ላይም ካዋሏቸው፣ ከወሰኗቸውና ከሌሎችም ጉዳዮች ጋር እያናጸርን እንፈትሻለን። ቃልና ብዕር ማለታችንም በዚሁ ነው። በፍቅር ተጋግዘ ካልደገፉት በቀር ካልደገፉት በቀር ትንሽ ጎጆ አይቆምም እንኳን ትልቅ ሀገር እንኳን ትልቅ ሀገር እንኳን ትልቅ ሀገር አምናም ጾመን ነበር ካቻምናም እንደዛ ካቻምናም እንደዛ ዘንድሮስ ፈሰግን የምንፈታው በዛ የምንፈታው በዛ የምንፈታው በዛ ጳጳስ ቄስ አልጠፋ በሀገር በቤቱ
ሀገር በቤቱ ስብሐት ያሉ ምን ነው የማይፈቱ ምን ነው የማይፈቱ ምን ነው የማይፈቱ ርካብና መንበር በደንብ በእውቀት በጥናትና ምርምር የበለጸገ የተለያዩ አስተሳሰቦችን ፍልስፍናዎችን ርዕዮቶችን የዓለምንም የኢትዮጵያንም ታሪክ በሩቅም በቅርብም የሆኑትን የሕዝቦችን ባህልና ወግ ማኅበራዊ መልክና ሥርዓታት ስነ ጥበብን ፈጠራን ጭምር እያናጸረና እየመረመረ ነገን እየቀናና የተቃና ለማድረግም የሚበጅና የሚሻለውን የሚጠቁም መጽሐፍ ይመስላል። የዓለማችንን የተለያዩ መሪዎች የኢትዮጵያን መሪዎች ጨምሮ በመንበራቸው ያጸኗቸውን የሰሯቸውን ድልና ሽንፈታቸውን ስኬትና ውድቀታቸውን ጭካኔና ቅንነታቸውን የርካባቸውን መልክና ይዘት እያጣቀሰ ከሽንፈቱም ከስኬቱም እንድንማር ታስቦበት የተሰነደም ይመስላል። ርካብና መንበር ልብ ብሎ ላጤ ነው ይሄ መጽሐፍ። በኢትዮጵያ ወደ መንበር ለሚወስድ ርካብ ወይም መንገድና መንበርና ባለመንበር እንዴት መቀኘት እንዳለባቸው አስቀድሞ የተሰናዳ በኢትዮጵያ ፍኖተ ካርታም ይመስላል። በኢትዮጵያ አሁን በፍጥነት እየነፈሰ ያለው የለውጥ መንፈስ ዛሬን ከመድረሱ በፊት እንደ ብስራት መንገሪያ እንደ መንገድ ጠቋሚ አብሪ ጥይት ሆኖ ታልሞ የተተኮሰ እንዳልሆነ ለማሰብ እንኳ የሚያስቸግር ፍጹም የሆነ ግጥምጥሞሽ ይታይበታል እርካብና መንበር። እና የኛ ዛሬ ብዙ ማሳያዎችን ከቃሉም ከብዕሩም እናጠቅሳለን። አብይ አብይ ሲሉ ያው ጾሙን ነው ብዬ አብይ አብይ ሲሉ ያው ጾሙን ነው ብዬ ሰውም አብይ ያለው ወረ እናንተ ሆዬ ኧረ እናንተ ሆዬ ኧረ እናንተ ሆዬ ሲነዳን ኖሮ ስንቱን ከፍ ጋሬታይ ስንቱን ከፍ ጋሬታ ይገዛኛል ያልኩት አባት ሆኖኝ መጣ አባት ሆኖኝ መጣ ወንድም ሆኖኝ መጣ እንዴት አድሯል አባ የፈለገ ጣና የፈለገ ጣና ገደን ያመጣልኝ አርጎ ባለ ዝና አርጎ ባለ ዝና አርጎ ባለ ዝና መሪ ማለት አብሮ ሲባክነው እንጂ ሲቋትነው እንጂ እንዳይን እንደ ጆሮ እንደ ገር እንደ እጅ እንደ ገር እንደ እጅ እንደ ገር እንደ እጅ አይከፋፈልም ሀገር እንደ ቅርጫ አንከፋፈልም በመደብ ቅርጫ መደመር ብቻ ነው ያለን አንድ ምርጫ መደመር ብቻ ነው ያለን አንድ ምርጫ። እርካብና መንበር የመጀመሪያ ምዕራፉን ታላቁን ሳይንቲስት አልበርት አንስታይንን በመጥቀስ ይጀምረዋል። አልበርት አንስታይን በአንድ ወቅት ችግሩን በፈጠረው አስተሳሰብ ችግርን መፍታት አይቻልም ብሎ ነበረ። እውነት ነው። ችግርን የሚፈጥረው አስተሳሰብ ነው። ችግርን ከአስተሳሰቡ ነጥሎ ማሰብ አይቻልም። ችግሩን መፍታት ካስፈለገ ችግሩን የወለደውን አስተሳሰብ መቀየር ሌላ መንገድና ሐሳብን መፈለግን ይጠይቃል። መጽሐፉ ከዚሁ ጥቅስ አስከትሎ ወደ እኛ አበውና ብሂል ይመልሰናል። የታላቁን ሳይንቲስት እይታ የሚያጠናክር ሌላ ሀገራዊ አመለካከት ከችግር አላቆ መፍትሄን ቢጠራም እሾህን በእሾህ ለችግር አይሰራም። እናም መንገዱን ለውጦ ሌላ ሐሳብ ለማዝመር ልብ ካልቆረጠ ከሆነ ስስታም በችግር አምጪ ሐሳብ ችግሩ አይፈታም። ኢትዮጵያ
ታላቁ ድምጻዊ ጥላሁን ገሰሰ እንዳለው ነው። ምሬት አለ፣ ጭንቀት አለ፣ ችግር አለ። ኢትዮጵያ ታማለች፣ ህመሟ ፈውስ ይፈልጋል። ይህ ህመም ጽኑ ህመምም ነው፣ በፍጥነት መታከም አለበት። መድኃኒቱ፣ ሐኪሙና ወጌሻው በፍጥነት ካልደረሱላት መጨረሻው እጅጉን የከፋ ይሆናል። የከፋው ካልበጀን፣ የከፋው ላይበጀን፣ በአዲስ መንገድ፣ በአዲስ አስተሳሰብ፣ በአዲስ መላና ብልሃት ካልሆነ፣ በመጣንበት መንገድ ያመጣነውን ህመም ማባባስ ካልሆነ መፈወስ አይቻልም። ከችግር አላቆ መፍትሄን ቢጠራም እሾህን በእሾህ ለችግር አይሰራም። አበው ማለታቸውም ለዚህ ነው። ይህንን አመለካከትና አስተሳሰብ በጠቅላይ ሚኒስትር አብይ አህመድ ቃልና ተግባር ውስጥ ብንፈልገው፣ እስከ ዛሬ ድረስ በምንፈልገው ደረጃ ዴሞክራሲያዊ ባህል በሀገራችን አልዳበረም። ልዩ ልዩ የፖለቲካ አመለካከቶች የሚስተናገዱበት፣ በሕግ ፊት እኩልነት የሚረጋገጥበት፣ ፍትሕ ቢጓደል በዳይ የሚጠየቅበት፣ ሰብአዊ መብት የሚጠበቅበት እንደ መደራጀትና መሰባሰብን የመሳሰሉ የሲቪልና የፖለቲካ መብቶች የሚከበሩበት ሕገ መንግሥታዊና ዴሞክራሲያዊ ባህል በበቂ ሁኔታ እንዲዳብር በጋራ ልንረባረብ ይገባል። ሙሉ አቅማችን፣ ሙሉ ጉልበታችን ወደ ሰላም፣ ወደ ፍቅር፣ ወደ እርቅ እንዲሸጋገርና የኢትዮጵያን ህዳሴ ለማረጋገጥ ሐሳባችንን ከሚከፋፍሉ ነገሮች ሁሉ ወጥተን፣ ከትናንሽ ግጭቶች ወጥተን፣ ከትናንሽ ጥላቻዎች ወጥተን ትልቁን ጠላት ደህንነትን በማጥፋት የኢትዮጵያን እድገት፣ የኢትዮጵያን ሰላም፣ የኢትዮጵያን ብልጽግና ለማረጋገጥ ሁላችንም በጋራ እንድንረባረብ አደራ ማለት እፈልጋለሁ። ርካብና መንበር ይቀጥላል። ኢትዮጵያ ሺህ ዓመታትን የተሻገረ አኩሪ ታሪክ ያላት አገር ስለ መሆኗ ያስረዳናል። እንዲህም ሲል በአጭር ምድራዊ ርቀት ከዳሎል እስከ ራስ ዳሽን የሚቀያየር አየር ንብረት፣ መልክዓ ምድር፣ ወንዝና ፏፏቴ፣ እጽዋትና እንስሳ፣ ጥንታዊ እምነት ከቱባ ባህል ጋር አጣምራ የያዘች በተፈጥሮ ለግብርና ተስማሚ መልክዓ ምድርና የአየር ንብረት የታደለች አገር ኢትዮጵያ። ከሕዝቧ ከግማሽ በላይ አምራች ዕድሜ ላይ የሚገኝ ወጣት፣ ከ27 ሚሊዮን ሕዝብ በላይ በትምህርት ገበታ ላይ ያለባት አገርም ናት ኢትዮጵያ። ይህንን እምቅ ኃይል ከሥራ አጥነት፣ ከኢፍትሐዊ ተጠቃሚነት ተላቆ ወደ ምርት ቢገባ ለውጥን የሚያቀጣጥል ከፍተኛ የፖለቲካ ኃይል ሊሆን መቻሉ አያጠያይቅም። እርካብና መንበር ኢትዮጵያን የሚበይናት እንዲህ ነው። እውነትም እርግጥም ነው። ሁላችንም ከልባችን ልንገልጻት ስንሻም ይህንኑ ነው። ቋንቋችን ቢለያይም የምንመሰክረው ኢትዮጵያ ማለት ለምነት፣ ኢትዮጵያ ማለት ድንግልነት፣ ኢትዮጵያ ማለት በተፈጥሮ ሀብት ባለጸጋ፣ ነጻነት፣ ጀግንነት፣ ብዙነት፣ ልዩነት፣ ውብነት፣ ሌላም ሌላም ሌላም። ይህንኑ ሐሳብ በጠቅላይ ሚኒስትራችን አንደበት ብንፈልገው፣ ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ ቅንጣት ታህል ጥርጣሬ አይኖራችሁ። ኢትዮጵያ አገራችን ታላቅና ገናና ሀገር ናት። ከድንጋይ እስከ ወረቀት ከ2000 ዓመታት በላይ የዘለቀ የሥነ ጽሑፍ ታሪክ ያላት፣ በራሷ ዜማ የምታዜም፣ በራሷም ምት የምትንቀሳቀስ፣ በራሷ ኮርታ አይኖረች፣ በራሷም ራሷን ጠብቃ የዘለቀች ሀገር ናት ኢትዮጵያ። ይህቺ የፈጣሪ ጥበብ መጀመሪያ ሀገር ኢትዮጵያ
ይቺ የሰማንያ ውብ ውብ ጌጦች ውድ ኢትዮጵያ፣ ይቺ እስትንፋስ መጀመሪያ ሀገር ኢትዮጵያ፣ ይቺ የጥቁር ሕዝቦች የነፃነትና ያልበገር ባይነት ተምሳሌት ሀገር ኢትዮጵያ፣ የማንነቴ መለኪያ ኩራቴ መመኪያ የክብሬ የሶስት ሺህ ዓመት እመቤት አንድ ናት ኢትዮጵያ ሀገሬ። ታዲያ ኢትዮጵያ ለምን የዓለም ድሃ ሀገሮች ጭራ ሆነች? ርካብና መንበር በጥያቄ ይቀጥላል። የሺህ ዓመታት የነፃነት ጉዞ የፈነጠቀባት ሀገር ስለምን እስካሁን በጭቃ ውስጥ ተቀርቅራ ቀረች? ዙሪያ ገባችንን እንመልከት። ሀገሪቱ ያላት ጂኦፖለቲካል አቀማመጥ፣ መልክዓ ምድርና የሕዝብ ቁጥር የአፍሪካ የኢኮኖሚ ዋልታ ሊያደርግ የሚችል እምቅ አቅም በውስጡ ያቀፈ ነው። ነገር ግን ዛሬም ሀገራዊ መሠረተ ልማት መዋቅሮቻችንን ከማሳቀቅ ወደሚያስመካ ከፍታ ማሳደግ የሚያስችል መንፈሳዊ ዝግጅት ውስጣችን አልተጸነሰም። ፍቅራችን የበቀልንበትን የተሳሰርንና የተፈተልንበትን የሹሩባ ጉንጉን ከማጠንከርና ከማስረዘም ይልቅ ውሏችንን የሚያሳጥር ትስስራችንን የሚያላላ ከአድማሳዊ እይታ ይልቅ በመንደር ጣጣ የተደፈቀ ከአጸድ ይልቅ ምሽግን ሙጥኝ ማለትን የመረጠ ሆኗል። አንዱ ብሔር ሌላውን መጣብኝ ካለ፣ ውጣልኝ ሂድልኝ ካለ፣ ይህኛው የኢትዮጵያ ክፍል የእኔ ብቻ ነው እንጂ አንተ አይደለም ካለ፣ ታዲያ ቅኝ ገዢዎች እስከዚህ የባሰ ምን ያደርጉ ነበር? ኩራቴ መመኪያ የክብሬ የሶስት ሺህ ዓመት እመቤት አንድ ናት ኢትዮጵያ ሀገሬ። ሁሉ በዘር ነው። ሁሉ ነገር ፖለቲካ ብቻ አይደለም፣ ሃይማኖትም። አሜሪካ ያለው ሲኖዶስ እና እዚህ ያለው ሲኖዶስ ኦርቶዶክስ ብቻ አይደለም፣ ከኋላው ብሔር አለ። መቆም አለበት። ይሄ አይጠቅመንም። አየነው አየነው፣ ኪሳራ ነው። አሁንም ያዋጣው ነገር ብሔር ማግኘት የሚገባውን ክብር ማግኘት የሚገባውን አጠቃላይ ነገር ካገኘ በኋላ እንደ ሀገር አብሮ ለመኖር ግን የማይቸገር መሆን አለበት። እዛ ጋር አንድ ሶስት ሰዎች አሉ፣ ኦሮሚያ የሚባል ሀገር ነው ያለን እንገነጠላለን የሚሉ ይደመጣሉ። ሲዳማ የሚባል ሀገር ነው እንገነጠላለን ይላሉ፣ ይደመጣሉ። ቤኒሻንጉል የሚባል ሀገር አለ እንገንጠል፣ እናንተ ኢትዮጵያውያን አፍናችሁ ና ይላሉ፣ ይደመጣሉ። እዛ ጋር ደግሞ አንድ አስር ሰዎች አሉ፣ ኢትዮጵያች አይደለችም፣ የመንኛ ነው፣ ጅቡቲኛ ናት። ይሄ መንግስት ጥቅማችን ሊያስከብር አልቻለም፣ ሸራረፈን፣ ቆራረጠን ይላሉ፣ እዛ ይቀመጣሉ። እዚህ መሀል ላይ ያለን ሰዎች ደግሞ ብዙ ጊዜ ህዝብ ሊመርጠው የሚችለው ኃይል ደግሞ በዚህ ሳይድ ያለውን መገንጠል እኮ ፋሽኑ አልፎበታል። የት ትገነጠላለህ? እንዴት ከራስ ወንድምና እህት ልገንጠል ትላለህ? አብረ መኖር ስትችል ምን ቸግሮ ነው የምትይው? ተሳስተሃል ብለን ደግሞ እኛን እናገራለን። ለነዛስ አይ በጉልበት የመንን ማምጣት አይቻልም። በአንድ ወቅት አፍሪካ ላይ የምዕራቡ ዓለም መጥተው ወረው ከፋፍለው ባንዲራ ሰጥተውናል። አሁን መቀየር የምንችለው በንግግር በውይይት ብቻ ነው፣ በኢኮኖሚክ ኢንቴግሬሽን ብቻ ነው። ኤርትራም ትሁን ጅቡቲም ይሁን ሶማሊያም ይሁን በስምምነት ነው እንጂ በውጊያ መመለስ ፋሽኑ አልፎበታል፣ ተሳስታችኋል እንላለን። እርግጠኛ ነኝ የኢትዮጵያ ሕዝብ ብዙ ጊዜ መሀል ላይ ያለውን ሀሳብ ህግ የሚከተለውን ሀሳብ ይቀበላል። ይሄ ሀሳብ ግን ፓርላማ ቢገባም ባይገባም አለ የለም። እንዲህ አሁን ኢትዮጵያ ውስጥ ያለ ሀሳብ መስተናገድ መቻል አለበት፣ አቃፊ መሆን አለበት።
ለዛሬ የንግግሬ መጀመሪያ እንዳደርግ ይፈቀደልኝና ፈጣሪ ኢትዮጵያንና ህዝቦቿን አብዝቶ ይባርክ። ቃልና ብዕር መሪነት ሲበየን በእርካብና መንበር ክፍል አንድ ማህበረሰባችን በተቃርኑ ዋልታዎች ላይ ሰፍሯል። የብሔር፣ የሃይማኖት፣ የጾታ፣ የኑሮ ደረጃ ልዩነቶቻችን ስር እየሰደዱ ነው። ዕውቀታችን ችግራችንን የምንፈታበት ከመሆን ይልቅ የሌላ ችግር መፍለቂያ ምንጭ ሆኗል። ዛሬ ሀገራችን ላይ ዋነኛ የጸብ ምንጭ የሆኑ የመጡት የሃይማኖትና የብሔር ግጭቶች ፊደል ቆጥረው ድግሪ በጫኑ ኢትዮጵያውያን ፊት አውራሪነት የሚዘወሩ ናቸው። ውጤታማ የምንለው ተቋምም ስርዓትም ሆነ የውቀት ማህበረሰብ መገንባት አልሆን ብሎን አገልግሎት መስጫ ተቋሞቻችን እየረጁ እየበሰበሱ በአድካሚ ቢሮክራሲ እየተተበተቡ ከእርካታ ይልቅ የምሬትና የብስጭት ምንጭ ከመሆናቸውም በላይ የሙስናና የብልሹ አሰራር ቋት ሆነዋል። የሕግ የበላይነት ዕለት በዕለት እየተሸረሸረ ቀጥኖ ሊበጠስ ሲቃረብ የግለሰቦች ሕግ አብቦ ይፋፋ ጀምሯል። መጽሐፍ ካልደከመን በቀር የችግር ዝርዝሩ አይቆምም ይቀጥላል ይላል እርካብና መንበር። ኢትዮጵያ ምን ያህል የተወሳሰበ ባለመግባባት፣ ባለመስማማት፣ በድንቁርና፣ በእኔነት ጠኔ፣ በመልካም አስተዳደር እጦት፣ በሙስና ከድጡ ወደ ማጡ እየከነፈች እንደሆነ ይተነትናል። ነባራዊው እውነት አስፈሪና አሳፋሪ፣ ግለኝነት በምን ደረጃ እኛነትን እየሰበረና እየቀበረው እንደመጣ ያትታል። ልብ በሉ፣ ከዓመት ከመንፈቅ በፊት ለንባብ የበቃ መጽሐፍ ነው እርካብና መንበር። ክቡር ጠቅላይ ሚኒስትር አብይ አህመድ መንበር ከያዙና በአስደማሚ ትጋት ብርታትና ፍጥነት ሥራ ከጀመሩ ገና 100 ቀናት ብቻ ናቸው የተቆጠሩት። በእኒህ ቀናት ያነሷቸው ሐሳቦች፣ ስጋትና ተስፋዎች፣ ውሳኔዎችና ሌሎችም በአንድም ይሁን በሌላ መንገድ ቀደም ብለን ካነሳንና ከጠቀስነው የእርካብና መንበር ሐሳብ ጋር ልክክ ግጥም ማለቱን እንረዳለን፣ እንጠቅሳለን። ይሄ ሙስና የሚባለው ካንሰር እዚህ ሀገር ውስጥ አደገኛ ችግር እያመጣ ነው ያለው። ዋነኛ የጭቆና የዘረፋ መሳሪያ ነው እየሆነ ያለው። ሙስና አምስተኛው መንግስት ነው የተባለበት ምክንያት በተደራጀ መንገድ ያሻውን ነገር እጅ ጠምዝዞ መፈጸም ስለሚፈልግ ነው። ሰርቆ መብላት ብቻ አይደለም፣ ሰርቆ ከፍላጎቱ ዝንፍ ስትል አንቆ ጉሮሮህን ወደ ፍላጎቱ ማምጣትም ጭምር እንደ መንግስት አክት ማድረግ ስለሚችል ነው። ይሄ ነገር እንደኛ ባላደገ ሀገር ኢኮኖሚ ውድቀት ብቻ ሳይሆን በጉቦ መደለል የማይችሉ አቅም የሌላቸው ድሆች በእጅጉ ይጎዳል። ፍላጎታቸው በሌሎች ፍላጎት የተዋጣ የተገዛ እንዲሆን ያደርጋል። ይህንን አይቶ ምላሽ መስጠት ተገቢና አስፈላጊ ይሆናል። ከዚህ አንጻር የሙስና መንስኤ መዋቅራዊ መሆኑን ማየት ተገቢ ነው። ላለፉት 10 ዓመታት 15 ዓመታት የሆኑ ሰዎች ስናስር ሙስናው ለምንድን ነው እየጨመረ የሄደው? እየቀነሰ እኮ አልመጣም። እየጨመረ እየሰፋ ለምንድን ነው የሄደው? ምንጩን ጥለን ቅርንጫፉ ለጊዜ እያባከን ነው ማለት ነው። ዋናው ሶርሱን በሚያጠቃና ሙስናን በሚደፈጥጥ አግባብ ይሄን አይደለም ማለት ነው። ሁለተኛው የዲሞክራሲ አውድ መጥበብ ነው። ዲሞክራሲ እየሰፋ ሲሄድ ሰዎች ግልጽ መጻፍ መናገር ሲችሉ ሙስና ለመዋጋት እድል ይሰጣል። ያም በታድሶ እንዳየነው የዲሞክራሲ አውድ እየጠበበ ሲሄድ አንዱ ለሙስና የሚመች በር ከፋች ሆኖ ይታያል። ሶስተኛው የሶስቱ መንግስት አካላት ነው። ፓርላማው፣ አስፈጻሚው፣ ህግ አውጪው አንዱ አንዱን እየተቆጣጠረ የሚሄድበት አግባብ የተሟላ ካልሆነ ሙስና ይቀጥላል። የፍትህ እጦት፣ የፍትህ ችግር። ሰው ፍትህ በገንዘብ የሚገዛ ከሆነ በገንዘብ ማሰር በገንዘብ መፍታት የሚችል ከሆነ ሙስና ይስፋፋል። የፍትህ ስርዓታችን ያለበት ደግሞ ታውቁታላችሁ። እነዚህን ጉዳዮች ደምረን
ሚዲያ ነፃ መሆን አለበት። በነፃነት ይሄንን ነገር ሊዋጋ የሚያስችል ቆናና ብቃት ሊይዝ ይገባል። ይሄን ያደረግን እንደሆነ ሙስናን በጸረ ሙስና ትግል ብቻ ሳይሆን ሌብነት ብልሹነት መሆኑን በማስተማር ጭምር ከመሰረቱ መፍታት ይቻላል። እዚህ ጋር ሊሰመርበት የሚገባቸው ጉዳዮች አሉ። አንደኛው ከሌብነት ጋር ተያይዞ ከመልካም አስተዳደር ጋር ያለው ትስስርና ጉድኝት በፍትህ ስርዓት፣ በግዥ፣ በገቢ፣ በፋይናንስ አስተዳደር ምን ያክል ትስስርና ቁርኝት እንዳለው ማየት ጥሩ ነው የሚሆነው። ሁለተኛ ሙስና ሲባል ለሆነ ግሩፕ ለሆነ አካባቢ የመስጠት ዝንባሌም አደገኛ በሽታ ነው። መጠኑ ይስፋ ይብዛ እንጂ ሌብነት ከጫፍ ጫፍ ባህል ሆኗል። ይህንንም በሚያስተካክል አግባብ የሙስናን ጉዳይ አይቶ ከመሰረቱ አጥንቶ መፍትሄ ማበጀት ያስፈልጋል። ያን ማድረግ የማንችል ከሆነ ቅድም የፈራነው ጥላቻ፣ ቅድም የፈራነው ቁርሾ ይሄም አጀንዳ ሆኖ ልክ እንደ ሃይማኖት የሚቀጥል ይሆናል። በሃይማኖት ተቋማት ከፍተኛ ሌብነት አለ፣ ኦዲት አይደረጉም። በትምህርት ተቋማት ከፍተኛ ሌብነት አለ፣ ግሬድን ጨምሮ። በጤና ተቋማት ከፍተኛ ሌብነት አለ። እነዚህ ሁሉ በጥቅሉ ፈተን የምናስተካክልበት መንገድ መከተል ያስፈልጋል። የመንግስት ኃላፊዎች ደግሞ ተጨማሪ ኃላፊነት አለባቸው። በመንግስት ስልጣን የህዝብን ሀብት መስረቅ ጸያፍ ብቻ ሳይሆን ወንጀል፣ ከወንጀልም በላይ አሳፋሪ ወንጀል ስለሆነ የመንግስት ባለስልጣናት መነገድና ሀብታም መሆን ከፈለጉ ቢሮአቸውን እየለቀቁ መሄድ አለባቸው። ቢሮ ሆኖ የመንግስት አለቃም ነጋዴ ሀብታም መሆን አይቻልም። አትታይ መሆን መደመርን ከልጅነት ብናውቃትም ወይም መደመርን በካልኩሌተር ወይም በሂሳብ ማሽንና ኮምፒውተር ላይ ብናገኛትም መደመር ከመቀነስም ከማባዛትም ይሁን ከማካፈል ቀለል ብላ የምትገባን እምብዛም ተወሳስባ የማታሳስበን ስሌት ሆና በውስጣችን ብትኖርም መደመር መደመር ሆና ከፍ ብላና ከብራ ለሀገር ጥላ ለወገን ፍቅር ዋስትናና ከለላ እስከመሆን አዲስነትን ጥልቅና ብርቅ ትርጉምና ፍችን ታድላና ተቀብላ መደመር ራሷ ተደምራ የአገር መንገድ የሩቅ ርዕይ ቁልፍና መፍቻ ልዩ ምልክት ሆናለች። ሁላችንም ተቀባበልናት፣ ፈከርናትም፣ ዘመርናትም ይህ ከሆነ ቢበዛ መቶ ቀናት ነው። እርካብና መንበር ግን ከዓመት ከመንፈቅ በፊት መደመርን ከትቦ አውጇታል። እንጠቅሳለን። እንደ ተራራ ፊታችን ከተከመረው ፍርስራሽ ስር እየተቀሰቀሰ ያለው የለውጥ ምጥ ምንድን ነው? ከእነዚህ ለውጦች ጋር እንዴት መናበብና አብሮ መጓዝ ይቻላል? በተወሰኑ አካላት እንዲሁም ትስስርና ዝምድና በፈጠሩ ግለሰቦች መካከል ድንገት ሳይታሰብ ብቅ በማለት ላይ ያለ አዲስ ዐይነት ኃይል ይሆናል። ይህ ክስተት የተለየ ጥራት ያለው ተዛምዶ ከትናንት ንድፎች አሻራ ተሞክሮ የተወሰደበት ጥልፍልፎቹ በጠበቁበት ዛሬ ላይ አንዱ ከሌላው ጋር ባለው ትስስር ሳቢያ አብሮ የመሆንና የማንነትን መደመር በብርቱ ያሻል። መጻኢ ዕድልን በጥሩ መሠረት ላይ ለመገንባት የኅብረተሰብን ተሳትፎ ማረጋገጥ ወሳኝ ነገር ነው። በአንድ ፖለቲካ ፓርቲ ወይም በጥቂት አዋቂ በሚባሉ አካላት ከሚደረግ የተናጠል ጥረት ይልቅ በጋራ የሚደረጉ ጥረቶች እጅግ ውጤታማ መሆናቸው እሙን ነው። እርካብና መንበር ስለ መደመር አስፈላጊነት ከጠቀሳቸው ብዙ ሐሳቦች የወሰድነው ነው። የመደመርን አስፈላጊነት እስከ አለመጠራጠር የደረሰ መግባባትና መስማማት ከሀገር ቤት እስከ ባህር ማዶ ፍጹም እንዳይታረቅ መስሎና በስሎ የቆየ ልዩነትን ሳይቀር እንደው ድንገት ደርሶ ከመነቃቀፍ መተቃቀፍን፣ ከመካካድ መዋሃድን እንደ ተዘራ ያፈራ የኖረና የቆየ ደዌን ማርከሻ ሆኗል መደመር። ጠቅላይ ሚኒስትር አብይ የመደመርን አስፈላጊነት ሲናገሩ ኢትዮጵያ ድምቅ ብላ ትታያለች። መደመር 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 መደመር
መልካም መልካሙን የምንደምርና የምንደመር እንድንሆን የመደመር ምስጢር ለፍቅር ለይቅርታ ብቻ ይሁን። ለክፋት ለመግደል አንደመርም። የኛ መደመር ለሌሎች ተስፋ እንጂ ጭንቀት አይሆንም። ብዙዎች የመደመር ፍልስፍናን ከቤዚክ የማትማቲክስ ጋይዲንግ ፕሪንሲፕል ጋር ያገናኙታል። ይሁንና የኛ የመደመር ሞቶ ከስሌታዊ ንድፍ ሐሳብ በመጠኑ ከፍ አድርገን ልንመለከተው ይገባል። ምክንያቱም በማትማቲክስ ጋይዲንግ ፕሪንሲፕል ቦዲ ማስ ይባላል። መጀመሪያ ብራኬቱን ማፍረስ። የኛ የመደመር ስሌት ግን የመጀመሪያው ስራው የጥላቻን ግንብ ማፍረስ ነው። መደመር ከተራው የማትማቲክስ የሚልቅበት ዋናው ምስጢር እኔና አንተ፣ እኔና አንቺ ስንደመር እንደ ማትማቲክስ ሁለት አንሆንም፣ እኛ ነው የምንሆነው። እኛ ደግሞ ለሁለትም ለአምስትም ለአስርም ለሚሊየንም ለመቶ ሚሊየንም እኛ መወከል ይችላል። የእኛ የመደመር ሞቶ መቀነስም አለው። የእኛ የመደመር ሞቶ የሚቀንሰው በደል፣ ቂም፣ ክፋት፣ ጥላቻ፣ ስንፍና፣ ቀማኛነት፣ ሀገር አለመውደድ፣ ሕዝብን አለማገልገል ይቀነሳሉ። አይከፋፈልም ሀገር እንደ ቅርጫ፣ አንከፋፈልም በመደብ ቅርጫ። መደመር ብቻ ነው ያለን አንድ ምርጫ፣ መደመር ብቻ ነው ያለን አንድ ምርጫ። እርካብና መንበር ለአንድ አገር መበልጸግም መጨፍገግም መሠረትና መንስኤ ነው። መንበር ሲደናበር አገር ይደነብራል። መንበር ሲቃናና ሲቀና አገርም ቀና ቀናም ትሆናለች። መንበር የአገር ምልክት ነው። አገር በመንበር ትለካለች፣ ትበየናለች፣ ትታያለችም። የመንበርን ምንነት ደግሞ የእርካቡ ቅኝትና ስልት ይወስነዋል። እርካቡን በማስተዋልና በጥንቃቄ ካልቃኙት ከረጋ መንበር ለመብቃት ያስቸግራል። እነሆ በአዲስ እርካብ፣ በአዲስ መንበር፣ በአዲስ መንገድ ተደምረናል። መደመሩ እየሰፋ እየሰፋም ቀጥሏል። መደመር የፍቅር የመልካምነት የይቅርታና የተስፋ ሙሌት ነውና በሩቅ እያለምን ባህር ከፍለንና አቋርጠን እንደምንሻገር አካሄዳችን አያያዛችን በግልጽ ያሳብቃል። ለሁሉም ጊዜ ያለው ማለት ይህን ጊዜ ነው። ለሁሉም ጊዜውን ይጠብቅለታል እንዲል ታላቁ ድምፃዊ መሐሙድ አህመድ ታላቁን መጽሐፍና ጠቢቡ ሰለሞንን አጣቅሶ ለሁሉም ጊዜውን ይጠብቅለታል በማለት ሰለሞን ቀድሞ ተናግሮታል። ሳትደፈር ኖራ ጨረቃ አሜሪካ በሰው ተፈተነች ጊዜዋን ጠብቃ። ሕዝብ ሊማረር አይገባም የሚል እምነት ስላለን ሥራ ጀምረናል። በሂደት ውጤቱን በጋራ እያየን እየገመገም እያስተካከል እንቀጥላለን። አንዳንዱ በእኔ ሥልጣን ዘመን ይፈታል፣ አንዳንዱ በሚቀጥለው ሰውዬ ይፈታል። ዋናው ግን በእኔና በሚቀጥለው ሰውዬ መካከል
የስልጣን ሽግግሩ እንኳን ደም የሚያቃባ የከፋ የሚያሰዳድም መሆን የለበት። በሰላም በህዝብ ፍላጎት ስልጣን መቀበል እስከምንችለው ማገልገል ሲያቅተን ደግሞ አስረክቦ መሄድ ባህላችን መሆን አለበት። ይሄን እያደረግን ስንሄድ አሁን የሚያስመሩን ጉዳዮች ፈር እየያዙ ይሄዳሉ ብዬ አምናለሁ። ለዛሬ የንግግሬ መጀመሪያ እንዳደርግ ይፈቀደልኝና ፈጣሪ ኢትዮጵያንና ህዝቦቿን አብዝቶ ይባርክ። ፍቅር አበቀለ ጥላቻ ማይገፋው ጥላቻ ማይገፋው ጥላቻ ማይገፋው ባቢሶም ማያጃው ቢሾም ከመንበሮ ቢሾም ከመንበሮ ሰው ክፉ እንዳይሰራ እንዳይረክሳ አገሩ እንዳይረክሳ አገሩ እንዳይረክሳ አገሩ ሲሆን አይደለም ወይ ንጉስ እንዳገልጋይ ንጉስ እንዳገልጋይ ሀገር የምትሞቀው የነጻነት ፀሐይ የነጻነት ፀሐይ የነጻነት ፀሐይ የሞሪንጋን ቅጠል የተከልኩት በጄ የሽፈራው ቅጠል የተከልኩት በጄ ጤናዬን ከነሳኝ ልንቀለው ከደጄ ልንቀለው ከደጄ ልንቀለው ከደጄ ለቆረጡት ስጋ ላፈሰሱት ጠጅ ላፈሰሱት ጠጅ ከፋዩ አንተነ በርትተ ስራ እንጂ በርትተ ስራ እንጂ በርትተ ስራ እንጂ Way at this, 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 way